የተከበራችሁ የፕሮግራማችን ተከታታዮች አሁንም የሀገራችን ፖለቲካ ነው የምንዳስሰው። ምክንያቱም የፖለቲካው ውዝግብ ብዙ አነጋጋሪ ነው፣ ወቅታዊ ነው። ከዛም አልፎ ደግሞ እንግዲህ ያለ ፖለቲካ ምንም ነገር ሊሆን አይችልም። ይህም በተመለከተ ከቀድሞው የክነሴት አባል ከዶክተር አብርሃም ንጉሴ ጋር እንወያያለን። በሊኩድ ፓርቲ የክነሴት አባል ነበር፣ እንዲሁም በአሊያና በክሊታ የኮሚቴው ሊቀመንበር ሆኖ አገልግሏል። ጤና ይስጥልኝ ዶክተር አብርሃም፣ እንደምናመሸ። ጤና ይስጥልኝ ዶክተር ጸጋ፣ አድማጮቻችን። ደህና ነን፣ እግዚአብሔር ይመስገን። እንግዲህ እንዴት ታየዋል? እንደው የሀገራችን ፖለቲካ ከልምዱም ክነሴትም ውስጥ ነበርክ፣ አሁን የምናየው ተጨባጭ ሁኔታ ድሮ ከነበረው ተለይቷል ብለን የምታየው ተለውጧል፣ ወይስ እኛውንን እንደው እንደ አዲስ የሚሆንብን? በመሰረቱ የእስራኤል የዲሞክራቲክ ሂደት ዲሞክራሲው ጥሩ ስርዓት ያለው ቢሆንም በእውነት በአሁኑ ክነሴት የምናየው ግን ትንሽ ከድሮ የነበረው ፉክክር ርዕዮተ ዓለምን በተመረኮዘ ነበረ። በአሁኑ የክነሴት ሁኔታ የምናየው በአሁኑ ወይም ቀደም ብሎም በነበረው የምንመለከተው ብዙውን ጊዜ ሰዎች በግል ደረጃ የግል ጥራቻ ተነስተው ከከሌ ጋር አብሬ ጥምር መንግስት አልፈት በተለይ ከጠቅላይ ሚኒስትር ቢንያሚን ነታንያሁ ጋር ወይም ደግሞ ከሌላ ጋር የዚህ አይነት ሁኔታ ብዙ ጊዜ በዲሞክራሲ ሂደት ላይ የህዝብን ሁኔታ የበላይነትን መመልከት ሲገባ የርዕዮተ ዓለምን ዓላማ መመልከት ሲገባ የግልን ስሜትና ወይም ኤጎ የሚባለውን የውስጥን የራስን ማናለኝነት ማናለብኝ የሚለውን ስሜት የሚያንጸባርቅ ሆኖ ነው የሚታየው። ምክንያቱም ይህን ያልኩበት ምክንያት አሁን በአንድ ዓመት ውስጥ እንደገና መንግስት ወድቆ ወደ ምርጫ የምንሄድበት አንደኛው መሰረቱ ይሄ ስለሆነ ነው። በርዕዮተ ዓለም አንጻር ይሄድን እንደሆን ዛሬ ያለው ክነሴት ቢያንስ 70 ወንበር ያለው የአንድ ርዕዮተ ዓለም የቀኙን ወይም መካነ አያሚን ሎሚ ተብሎ የሚጠራውን የቀኙን ርዕዮተ ዓለም ይዞ የሚከተሉ ከሰባ ያላነሱ የፓርላሜንት አባላቶች ይገኛሉ። እነዚህ በአንድ ላይ የቀኝ መንግስት አቋቁመው መሄድ ይችላሉ። ነገር ግን ያው የቲክባ በጌዲዮን ሳር የሚመራው ከቢንያሚን ነታንያሁ ጋር አልሄድም፣ ከሆን ላባን በጋንጽ በቤኒ ጋንጽ የሚመራው ከነታንያሁ ጋር አንሄድም፣ ሊበርማን እንደዚህው። በዚህ ምክንያት መንግስት ጠንካራ አቋቁሞ የሀገሪቱን ልማት ማካሄድ ሲቻል፣ የሀገሪቱን ደህንነት በከፍተኛ ደረጃ መቆጣጠር ሲቻል አሁን ወደ ምርጫ የሚከድበት ምክንያት በኤጎ ወይም በግል ቂም በመወጣጣት ሆኗል። ስለዚህ ግን እዚህ ላይ ይቅርታ፣ አሁን ርዕዮተ ዓለም ያልከው አይዲዮሎጂ ብለን የምንጠራውን ስናይ በእስራኤል ሀገር ከጊዜ ወደ ጊዜ ይሄ ነገር እየደበዘዘ መጥቷል። ለምሳሌ አሁን ባለው ክነሴትን በል ቀደምን በነበረው እንደ ድሮ አይደለም። ድሮ ምንድን ነበረ? በተለይ ብዙ አወዛጋቢ የነበረው በስድስቱ ቀን ጦርነት ወይም ከስድስቱ ቀን ጦርነት በኋላ በተያዙ ግዛቶች ዙሪያ የቀኝ ክንፍ ይሁዳ ሰማርያን በተመለከተ፣ የጎላን ኮረብታን በተመለከተ ያ መስፋፋት አለበት ያ የሚባለው ነገር ጭራሽ አሁን ርዕዮተ ዓለም የለም። የበፊቱም ቢሆን በእናንተ መንግስትን ብንመለከት በቀድሞ ጠቅላይ ሚኒስትር ነታንያሁ ዘመን በብዙ ነገሮች ስናይ ይሄ ርዕዮተ ዓለም የሚለው የቀኝና የግራ የምንለው እንደው በዘልምድ ስሙ ቀረ እንጂ በተግባር ስናየው ብዙም ነገሮች እንደ ድሮ አይደለም። በጥንት የነበሩ እነ ሻሚርን እንውሰድ፣ እነ አሪኤል ሻሮን እንውሰድ፣ እነ ቤጊንን እንውሰድ። የጥንቶቹን ስንወስድ የርዕዮተ ዓለም ልዩነት ነበር። ያሁኑ ግን ለርዕዮተ ዓለም የሚለው ቀርቶ ወንበሬን፣ መቀመጫዬን፣ እድሜን ማስረዘም የሚል ነው የሚመስለው። እና እንዴት ነው
አዎ እንግዲህ በቀደም ብለው የነበሩ የእስራኤል ታላላቅ መሪዎችን አንቺ የጠቀሻቸው እነሱ በመሰረቱ እንዳልሽው ጽዮናዊነታቸውና እስራኤል መጀመሪያ ከሁሉም በፊት እስራኤል የሚለው ሁኔታ ከነሱ ላይ በይበልጥ ጎልቶ ይታይ ነበረ። በተግባርም በማንኛውም በኩል በአሁኑ ጊዜ ያሉ መሪዎች ከዚያ ሌላ ያሉ ናቸው። ይሄ የታወቀ ነው። ምክንያቱም ይሄ ሌላ ባይል ኑሮ ዛሬ አምስተኛ ምርጫ ሶስት ዓመት ውስጥ አምስተኛ ምርጫ አይከድም ነበረ። እና ይሄ ግልጽ ነው። ሪዮት ዓለም ግን አንድያውን ቀርቷል ማለት አይቻልም። እስታሁንም ድረስ ለላ ባለ ሁኔታ እየተካሄደ ሆነ እንጂ ሪዮት ዓለሙን የያዙ አሉ። በልኩድ ብተጅ በጽዮኑ ታዳቲት በእስራኤል ቤቴኑ ይሄን የቀኙን ሁኔታ እናያለን። ግን ያሁኑ መንግስት የተጣመረው መንግስት የእውነት የሪዮት ዓለምን ጣም አጥፍቶታል። ለምንድን ነው የሪዮት ዓለምን ጣም ያጠፋበት ምክንያት? ሊበርማንና አባስ በአንድ መንግስት ላይ የእስላም አክራሪ ፓርቲና የሊበርማን ፓርቲ በአንድ መንግስት ላይ መቀመጥ፣ የጌዲዮን ሳር ፓርቲ፣ የቤኔት ሳርቲ ፓርቲ ከነሱ ጋር መቀመጥ፣ ከመረጽ ጋር መቀመጥ፣ ይሄ በመሰረቱ ሪዮት ዓለምን አጥፍቶታል። ልክ ነሽ። ይሄ የሪዮት ዓለምን መልኩን ጣሙን አጥፍቶታል። ምክንያቱም የት ላይ ነው የዲሞክራሲ? እንግዲህ በአንድ ሀገር ውስጥ የዲሞክራሲ በሚካሄድበት ጊዜ ሪዮት ዓለሙን እና የፖለቲካው ካርታ ደንበሩ ግልጽ ሆኖ የተለየ ነው። ከአሁን በፊትም እንደዚያ ነበረ። አሁን ግን ቀደም ብዬ እንደጠቀስኩት ብቻ ቢንያሚን ናታንያሁንን ጠቅላይ ሚኒስትር አይሁን ያል እሱ እንዳይሆን ሪዮት ዓለማችን ሽጠናል ትተናል ብለው በአንድ ላይ ተዋህደው መንግስት ለአንድ አመት ያህል ሲያካሂዱ ቆዩ። አሁን ነገሩ ያው እንግዲህ መጨረሻ የሶስተኛው ድምጽ እስካላለፈ ድረስ ተበተነ ማለት አይቻልም። ወደዚያው እየተጓዘነ ይገኛል ማለት ነው። ሌላው ጥያቄ ቅርታ እዚህ ላይ አሁን ድሮ ምናውቀው በእስራኤል ሀገር አሁን ቀደም እንዳልነው የጥንት መሪዎች የነበራቸው ሁኔታን ገልጸናል። ሌላውም ቢሆን ብዙ ጊዜ በፖለቲካ ሽኩቻ ግጭት ምን ይሆንና በማንኛውም በኩል መጨረሻ ላይ ግን ወሳኝ የነበረው የእስራኤል ጸጥታ ሁኔታ ነው። እስራኤል የታወቀ ነው፣ ጎረቤቶቿ የሚያኮሩና አይደሉም። ከዛም የፍልስጤሞች ጉዳይ አሉና ቅድሚያ የሚሰጠው ከማንኛውም በፊት በህዝቡ በኩል የእስራኤል ህልውና፣ የህዝቧ ጸጥታ፣ የህዝቧ ደህንነት፣ የዳር ድንበሯ መጠበቅ ነበር። አሁን ግን የምንሰማው በሚካሄዱ ጥናቶች የምናየው ዶክተር አብርሃም በብዛት የሚነገረው ምንድን ነው? የኑሮ መወደድ ነው ቅድሚያ የሚሰጠው መሆን ያለበት የሚል ሁኔታ እያየን ነው። የቤት ዋጋ ምን ያክል እንደጨመረ፣ የኑሮ ሁኔታ መጨመሩን፣ ይህ ሁሉ እያየን ነው። እና ይሄ ነው ቅድሚያ የሚሰጠው ሲል የእስራኤል ህዝብ እየተናገረ ነው። እና ምን ያክል ይሄ ነገር ሲቆያል ብለህ ታስባለህ? የጸጥታው ሁኔታ ሁለተኛ ደረጃ አድርገው የሰጡት እንዴት ሊሆን ነው? ይሄ ጥናት ያገኘው ጊዜያዊውን ስሜት ነው የህብረተሰቡ። ምክንያቱም የእስራኤል ህዝብ ምንጊዜም ቢሆን በአንደኛ ደረጃ በሰዓቷ ያቺ ምርጫ በምትካሄድበት ወቅት ምንጊዜም ቢሆን የሚያመዛዝነው ህልውናን ነው፣ የመኖርን ህልውና፣ የሀገሪቱ የመኖር ህልውና። በጠላት የተከበበች ሀገር ናት። ሆኖም ግን አሁን የእስራኤል መከላከያ ኃይል በጣም የተጠናከረ ኃይል ነው። በዘመናዊ ቴክኖሎጂ የታጠቀ ነው። ስለዚህ ህብረተሰቡ በመከላከያ ኃይላችን በኩል ያለው እምነት ከፍተኛ ነው። ይህ ከፍተኛ ስለሆነ አሁን በወቅቱ በጣም የሚንጸባረቀው የኢኮኖሚው ሁኔታ ነው፣ የምጣኔ ሀብት። ምናልባት የቀድሞ ጠቅላይ ሚኒስትር ቢንያሚን ነታንያው
ከተለያዩ የአረብ ሀገራት ጋር የሰላም ውል መፈረማቸውና በአሁን ሰዓት የአረብ ሀገራትን ስንወስድ የተባበሩት አረብ ኢሚሬት፣ ባህሬን፣ ሞሮኮ ሰላም እንኳን ባይኖራቸው በቀጥታ በጃዙር እነ ሳውዲ አረቢያ ኩዌትን ስንወስድ ሁሉም ከእስራኤል ጋር ጥሩ ግንኙነት አላቸው። እንደውም የጋራ ጠላታቸውን የሆነችውን ኢራንን ለማጥቃት ከእስራኤል ጋር እጅና ጓንት ነው እየሰሩ ነውና ምናልባት ይሄ በጸጥታው ጉዳይ እስራኤልን እፎይታ በመስጠት ይሆን አንዱ ምክንያት በትክክል ከጎረቤት ሀገሮች ጋራ እንደነ ያርደን እንደነ ግብጽ እንደነ ሳውዲ አረቢያና አሁንም የተከሻቸው አገሮች እንደነ ሞሮኮ የመሳሰሉ አሁን ጥሩ ዲፕሎማሲ ግንኙነት አለ። ይሄ ሁኔታ በእውነት አሁን አረብ አገሮች በሙሉ አንድ ከእስራኤል ጋር ሆነው ይሄ ሞዴሬት ወይም ደግሞ የሰለጠኑ ሊብራል የሆኑ አረብ አገሮች የጋራ ከእስራኤል ጋር የጋራ ጠላት ኢራን ናት። ስለዚህ በጋራ የሆነ ወታደራዊ እንቅስቃሴዎችን ሆነ ወታደራዊ ልምዶችን እየተቀያየሩ ነው። አንድ ሀገር ቢወጋ ሌላውን እንዲረዳ። ስለዚህ ይሄ እስራኤልን ህብረተሰብ በደህንነቱ በኩል ያለውን ሁኔታ ጠበቅ ያደርገዋል እና እምነቱ የበለጠ ይጥልበታል፣ ይረጋጋ ይሆናል። ስለዚህ አሁን ኪሴ ባዶ ሆነ በሚለው ወደ ኪሱ መራቆት ነው ህዝቡ የሚያዩ። ስለዚህ ያ ጥናት በዚያ የተመረኮዘ ነው። ሆኖም እስካሁን ሰዓት ድረስ በአሁኑ ወቅት ክነሴቱ እንዳይበተንና ተለዋጭ መንግስት ለማቋቋም እስካሁን አንቺ እንዳኔ እስከምንነጋገርባት ደቂቃ ድረስ ጥረት እየተደረገ ነው። የሚገርመው አሁን ዘግቶ የሚደርሰን ዜና አሁን የናፍታሊ ቤኔት ጠቅላይ ሚኒስትር ናፍታሊ ቤኔት ከምሽቱ 8 ሰዓት ላይ ጋዜጣዊ መግለጫ ይሰጣሉ። ከፖለቲካ ለመሰናበታቸው ነው ሊሆን ይችላል። ምክንያቱም አንድ አስቸጋሪ ሁኔታ አለ። አሁን ሁሉም ወደ ምርጫ ላለመሄድ ጥረት የሚደረግበት ይሄውም የኢራን ሁኔታ ነው። ኢራንና የአውሮፓ ሀያላን መንግስታት እና አሜሪካ የሚያደርጉት የስምምነት ድርድር የኒውክሌር ስምምነት ይሄ ለእስራኤል አስጊ ነው። ስለዚህ በአሁኑ ደረጃ በአንድ ጠንካራ መንግስት አቋቁመን ይሄንን ሁኔታ በዲፕሎማሲም ሆነ በወታደራዊ መጋፈጥ ያለብን ወቅት ስለሆነ ወደ ምርጫ ሄደን ራስ በራሳችን ስንነታረክ ጠላት በጓዳ እንዳይገባብን ያን ብቻ ሳይሆን አሁን መንግስት ማዋቀር የሚለው የእውነት ካወራን የእውነት ከተነጋገርን እንግዲህ ዶክተር አብርሃም አንተ ክነሴት ውስጥ ነበርክ ታውቀዋለህ። እያንዳንዱ የክነሴት አባል አሁን የሚፈልገው ለመቀጠለው ለመመረጥ ነው። ስለዚህ የማይመረጡም ሊኖሩ ይችላሉ። ስለዚህ ነው ግምገማ ጥናቶች የሚያሳዩአቸው የማይመረጡ የሚጠፉ ፖለቲካ ፓርቲዎች ሊኖሩ ይችላሉ። ስለዚህ ከሚጠፉተኝ አሁን በአዲስ መንግስት ይቋቋም በሚለው መጨመር ሊፈልጉ ይችላሉ። መቼም አንድ የክነሴት አባል ወንበሩ እየተንቀሳቀሰ ምትናድድ እንደምለው በብራይስጡ ሊወድቅ እየተንገዳገደ ዝም ብሎ አያይም። ወንበሩን አጥብቆ መያዝ ይፈልጋልና መሆን የሚገባው በእውነት በትክክለኛ ዲሞክራሲ ከርነ እንደዚህ መሆን ነበረበት። ነገር ግን ቀድም የነገርኩሽ ሁኔታ አለ። የሰዎች ኤጎ ወይም ደግሞ የእቺ እኔ ምርጫ ሲሄድ ከቢንያሚን ናታንያው ጋራ አልቀመጥም ብዬ ቃል ስለገባው አሁን እንደገና ከቢንያሚን ናታንያው ጋራ ተስማምቼ መንግስት ባቋቁም ሰው ምን ይለኝ? ህዝቡ ምን ይለኝ? መገናኛ መንገዶች ምን ይሉኝ? ይሄ ነው ዝም ብሎ ማን አለብኝነትና የራስን ክብር ለመጠበቅ የሚደረግ ሁኔታ ነው። በፖለቲካ ውስጥ በወቅቱ የሚነገሩ ነገሮች አሉ። በኋላ ደግሞ መስሎ ነበር
አሁን ግን ወቅቱ እንደዚህ ነው ብሎ ማስተካከል ይችላል ነበር። በጣም ጥሩ። እንግዲህ ግዚያችን እየከሰከሰ ነው። ሌላም ፕሮግራም ስላለን ነው። ዶክተር አብርሃም ንጉሴ በዚህ አጋጣሚ ለማጠቃለያ መግለጽ የምፈልገው የፖለቲካ ምርጫን በተመለከተ ጊዜው ሲቀርብ በእኛ ህብረተሰብ በኩል ያለውን ሁኔታ በቅርቡ አንድ ቀን በሰፊው እንነጋገርበታለን። ምርጫ ሲቀርብ የሚገባው ቃል እና ከምርጫው በኋላ ያለውንም በሰፊው እንነጋገራለን። ሌላው ኤጎ ከቀድሞ ጠቅላይ ሚኒስትር ጋር አንቀመጥም የሚለው ኤጎ ማለት ኤጎ እያንዳንዱ እኔ ጠንካራ ነው አይደለ? እኔ በልጣለሁ ነው። እርግጠኛ ነኝ መሪዎች ሴቶች ቢሆኑ ኖሮ ይሄ እንደማይሆን። አትስማማም ከኔ ጋር? እንግዲህ ኤጎ በአውሮፓ ሀገራት ተመልከት። የአውሮፓ ሴት መሪዎች በስካንዲኔቪያን ስትሄድ ሴቶች መሪ በሆኑበት ቦታ እንዲህ አይነት እኔ በልጣለሁ ብሎ ደረትን ነፍቶ የፖለቲካን ጨዋታ ወይም ምናምን አያካሄዱምና ይሄ እኔ ስሜቴ ነው። እንግዲህ ከተስማማህ ደስ ይለኛል፣ ካልተስማማህ ምን ትላለህ? ወደ ስምምነት ከና ለመስማማት ከመሄድ በፊት የሰው ልጆች የዚህ የኤጎ ሁኔታ ጾታን አይለይም። አልሰማንም። ለምሳሌ ምራም ሚካኤል የሰራተኛው ፓርቲ ሊቀመንበር ሴት ከናታኒያው ጋር አልቀመጥም አላሉም ብላለች። ኖ ከናታኒያው ጋር አልቀመጥም የሚል ነገር አልተናገሩም። ለምን ተናግራለች? ዋናዋ እንዴ ጸጋ፣ የክስ በተመሰረተበት ጠቅላይ ሚኒስትር ሆኖ ክስ ነው አባል ነው። በጥላቻ አይደለም የግል ጥላቻ አለም የእሷ የሪዮት አለም ነው። የግል ጥላቻቸው የዲዮን ሳር እና ሊበርማን ናቸው። ሁለቱ ፓርቲዎች ናቸው በግል ጥላቻ የሪዮት አለም ልዩነት የሌላቸው። ሚካኤል እሷ የሚፍለጌታ ወዳ ምንጊዜም የሪዮት አለምም ልዩነት አለባቸው። እሷም ቀደም አንስታ ብላለች። ጥሩ። እንግዲህ ምንድን ነው የሚባለው? ላለመስማማታችን እንስማማ። እሺ አመሰግናለሁ። እሺ ተነስልኝ። የቀድሞ የክነሴት አባል አብርሃም ንጉሴ።